ከቅርብ ዓመታት ወዲህ ኢትዮጵያ ውስጥ አርቆ ማሰብ ኩነኔ ነው እየተባለ እየመጣ ይመስላል። ለመጪ ሁለት ሶስት ትውልዶች አስቦ የሚሰራ አይደለም። ከአባት አያቶቹ የተረከበውን አቆይቶ ማስቀጠል እንኳን እያቃተው የመጣውን ቤቱ ይቁጠሩ ይላሉ ብዙዎች። የዚህ ሁሉ ጉንጉን ሲፈታ ደግሞ የመንግስት የትምህርትና የሃይማኖት ተቋማት ለትውልድ እያሰቡ አርቆ አለመስራት ላይ ያርፋል። ግን ህብረተሰብ ውስጥ እንዴት ይህ ነገር፣ ይህ አሰራር፣ ይህ አካሄድ የልጅ ልጅን ያማከል አይደለም፣ የነ ቶሎ ቶሎ ቤትን ይመስላል በማለት የነገን አስቦ መሞገት አልቻለም ይሆን? አርቆ ማሰብ የተለየ የአእምሮ አፈጣጠር ይፈልግ ይሆን? በቅድሚያ ግን ራሱ አርቆ ማሰብስ ምን ማለት ይሆን? የወደፊት ተስፋን በርቀት መመልከት ማለት ነው። አርቆ ማሰብ ማለት በትዕግስት በማስተዋል እዚህ ጋር የፊትን የተጋረጠውን ሳይሆን ወደፊት ቆሞ አስተውሎ አስቦ ተረጋግቶ መራመድ ማለት ነው። አርቆ ማሰብ ማለት ከዴይሊ ሊቪንጋችን ውጪ አዲስ ነገር ማሰብ ማለት ነው። ለፊውቸር ጄኔሬሽን የሚሆን ለራሳችን ሴኩሪቲ ዌልፌር ማሰብ ማለት ነው። ለአእምሮ ሐኪሙ ዶክተር ዳዊት ወንድማገኝ ደግሞ ማሰብ ማለት ከአንድ ውሳኔ በፊት የምናደርገው የማሰላሰል ሂደት ሲሆን፣ አርቆ ማሰብ ደግሞ በማንኛውም ሁኔታ ውስጥ እኛ አንድ አካል እንደሆንን ስንጎድል ወይም ስንጓደል የሚፈጠረውን ውጤት ቀድሞ መገንዘብ ነው። እያንዳንዱ አሁን የማደርገው ነገር ከኔ ውጪ የሆነውን ሙሉን ላይ ተጽዕኖ ያለው ነገር ነው። ምንም ቢሆን የምናደርገው ነገር ግን በጥቅሉ የመርሳት ችግር ነው ይመስለኛል። መርሳት ማለት እንግዲህ የኔ የምለው ነገር ሁሉ የሌላም እንደሆነ መርሳት እና የሌላ የምለው ነገር በሙሉ የኔም እንደሆነ መርሳት፣ ግን ሁሉም ነገር የኔ ነው፣ የኔም የሁሉም ነው የሚል አስተሳሰብ ነው አርቆ ማሰብ ማለት። ሁለተኛ ደግሞ ከአጠቃላይ የአኗኗር የህይወት ስርዓት አንጻር ስናየው ደግሞ ጊዜ ደግሞ አለ። የተቀበልነው ነገር ከኛ በፊት የነበረን ነው፣ ግን ከኛ በኋላ የሚቆይ ነገርንም ጭምር ነው። ሁለቱን ነው የምንቀበለው። የህዝብ አርቆ ማሰብ እንዲህ ከሆነ መንግስትስ ምን ሲሆን ነው አርቆ አስቧል አላስብም ልንል የምንችለው ብለንም ጠይቀናቸው ነበር ዶክተር ዳዊትን። እሳቸውም ተከታዩ ምላሽ ሰጥተውናል። ይሄ ያው በኃይል ዙሪያ ነው የሚዋቀረው እና አንዳንድ መንግስታት ያላቸውን ኃይል የሰዎች ህይወት በዘላቂ ሁኔታ በጎ እንዲሆን የሚመጣውን እያሰቡ ይሰራሉ። አንዳንድ መንግስታት ደግሞ ያላቸውን ኃይል እነሱ በጎ ሆነው እንዲኖሩ ይጠቀሙበታል። እነሱም ያስባሉ። ያሰቡት ነገር ልዩነት አለው። ስለዚህ በረጅም ዘመን መቆየት የሚችል የመንግስት ስርዓትን መፍጠር የቻሉ ማህበረሰቦች ያንን መፍጠር ስለቻሉ አሁን የሚሰሩትን ስራ ወደፊት በሚለው ቅድም በጊዜ መስመር ውስጥ አስበውት ለመስራት ይችላሉ። እሱ ሶስት ዓመት በኋላ እንደማይኖር እርግጠኛ የሆነ መንግስት ለዛሬ 50 ዓመት ሊያስብ አይችልም። ይህንንም እርዳት ያስፈልጋልና የዘለቀ የመንግስት ስርዓት የለንም። ግን የዘለቀ ለምሳሌ አሁን በግልባጩ ስታዩ የዘለቀ ቢሮክራሲ ግን አለ። ኢትዮጵያ አሁን ላይ በውርስና በብድር እየኮራች የምትኖር ሀገር እየሆነች እንደመጣች ብዙዎች ይናገራሉ። ለዚህ ደግሞ ማሳያው የአዳዲስ ፈጠራዎች ማነስ፣ የተፈጠሩትም መሬት ላይ ወርደው አለመታየታቸው፣ የሚሰሩት ሳይሆን ጥንት የተሰሩት ረጅም ጊዜ መቆየታቸው፣ ሰርቶ ከሚበለጽግ ይልቅ ከወላጆች ወርሶ የሚንደላቀቅ መብዛቱን መረጃዎች ማሳየታቸውና ነጻ ሀገር ተረክበን ባለ ዕዳ ልጆችን እያፈራን መሆናችን ነው ይላሉ እነዚሁ ሀሳብ ሰጪ። አርቆ አሳቢው አእምሮ እንደ ሁኔታው የመቀያየር ባህሪ አለው ወይ ስንል ጠይቀናቸውም ነበር ዶክተር ዳዊትን። በተፈጥሮ ስርዓት መሰረት ከሆነ አሁን ያለን የአእምሮ አቅም በፊት ከነበረው የተሻለ ነው። የአእምሮ ብቃቱ ሳይሆን የአጠቃቀሙ ችግር ነው የሚመስለኝ። ቁልፉ የሚመስለኝ የባለቤትነት ስሜት ነው እዚህ ውስጥ ያለው። ያ በአእምሮ አቅማቸው መለያየት ሳይሆን የድሮ ሰዎችና የአሁን ሰዎች የምንለያየው ባለን የባለቤትነት ስሜት ነው እና የኃላፊነት ስሜት። ምናልባት የቀደሙ ሰዎች የባለቤትነት ስሜታቸው ከፍ ያለ፣ ሁሉም ነገር የኔ ነው የኔም የሁሉም ነው የሚል ከፍ ያለ ቅድም እንዳልኩት ስሜት፣ ኃላፊነታቸው ደግሞ ኃላፊነቴ ላለፈው ብቻ ለአሁኑ ብቻ ሳይሆን ለሚመጣውም ነው የሚል ጽኑ እምነት ነበራቸው ይሆናል። በጥቂት ሰዎች የግለኝነት ስሜት የባለቤትነት ስሜት መደብዘዝ ምክንያት የብዙዎቹ ህይወት እንደሚጎዳውም በዛ ምክንያት። አርቆ ማሰብ በድንገት የሚመጣ በአጋጣሚም የሚጠፋ ነገር አይደለም። ሰዎች አርቆ የማሰብ ክህሎታቸው የጠፋ ከመሰላቸው በውይይት ሊያዳብሩት የሚችሉት ጉዳይ መሆኑን ማወቅ ይጠበቅባቸዋል። ምክንያቱም ሰው ከሰዎች ጋር ባሳለፈ ቁጥር የጎደለውን የማወቅና የመሙላት እድሉ የሰፋ ስለሆነ ነው ብለዋል ዶክተር ዳዊት። ችግሩ እናወራለን እኮ ከሌላ ሰው ከሁሌ ስናወራ ነው የምናወራው ነገር ነው ችግሩ። እና እሱን ደግሞ የምናወራበት ችግሩ አንድ አይነት ሰዎች ሰብስበን ስለምናወራ ከራስህ ወጥተህ በአስተሳሰብ የሚመስልህ አይነት መፍጠር መቻል ያስፈልጋል። ባንረሳ ብናስታውስ
እኛ ከትንሽ ጊዜ በኋላ እንደማንኖር ባንረሳ፣ እኛ በማንኖርበት ጊዜ ደግሞ ሌሎች ሰዎች እንደሚኖሩ ብናስታውስ፣ ይህን ካረግን በጣም ብዙ ችግራችን ይፈታል። ዞሮ ዞሮ እንደ አገርም እንደ ህዝብም አርቆ ሀሳቢነትን ማጎልበት ካስፈለገ በቅድሚያ ትኩረት ሊሰጠው የሚገባው ከቁንጽል የእኔነት ስሜት ወጥቶ ሰፋ ወዳለው አስተሳሰብ መግባት እንደሆነ ዶክተር ዳዊት ነግረውናል።